በድሬዳዋ ከተማ በዛሬው ዕለት ለሰዓታት ከባድ ዝናብ በመጣሉ በድንጋይ የተሰራ ግንብ ከመኖሪያ ቤቶች ላይ ተነዶ 9 ሰዎች ህይወታቸውን አጡ። ከሟቾቹ መካከል የወራት እድሜ ያለው ጨቅላን ጨምሮ 3 ህጻናት ይገኙበታል። ግንቡ ከተናደባቸው 3 መኖሪያ ቤቶች በህይወት የተረፈ አንድም ሰው የለም። የዶች በላይ የድሬዳዋ ወኪል መሳይ ተክሉ እንደዘገበው አደጋው ከመድረሱ በፊት በከተማዋ ከማለዳ ጀምሮ ከባድ ዝናብ ሲጥል ነበር። አደጋው ዛሬ እሁድ ከቀኑ 6:20 ደቂቃ ገደማ የደረሰው በከተማዋ 03 ቀበሌ በተለምዶ ሸመንታሪያ ተብሎ በሚጠራ አካባቢ ነው። በሶስት መኖሪያ ቤቶች ላይ የተናደው እስከ 50 ሜትር የሚደርስ ባሻንፈር ትሬዲንግ የተባለ የአንድ የግል ድርጅት የአጥር ግንብ መሆኑን የድሬዳዋ ከተማ አስተዳደር ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኢንስፔክተር ባንታለም ግርማ ለጋዜጠኞች በሰጡት መግለጫ ተናግረዋል። በድሬዳዋ ከተማ ቀበሌ 03 ሸመንታሪያ የተባለ በሚጠራው አካባቢ ወይም በቀድሞ ሲሚንቶ ፋብሪካ ዙሪያ ባለው የባሻንፈር ትሬዲንግ ይዞታነት የሆነ የግንብ አጥር እስከ 50 ሜትር የሚገመት የግንብ አጥር በመፍረሱ ከአጥሩ ስር የነበሩ 3 መኖሪያ ቤቶች ላይ ፈርሶ በመውደቁ በሶስቱ መኖሪያ ቤቶች ውስጥ የነበሩ የ9 ሰዎች ህይወት አልፏል። ከነዚህ 9 ሰዎች ውስጥ የ3 ወር ጨቅላ ህፃንን ጨምሮ ሌሎች 2 ህጻናቶች ይገኙበታል። እንግዲህ በአጠቃላይ 3 ህጻናቶች ህይወታቸው አልፏል ማለት ነው። ከነዚህም ህጻናት መካከል የ2 ዓመት ገደማና የ5 ዓመት ህጻን ይገኙበታል። ከዚህም በተጨማሪ ከቀሪ 6 ህይወታቸው ካለፉት ነዋሪዎቻችን ውስጥ 3ቱ ሴቶች ናቸው ማለት ነው። ከድንጋይና ከብሎኬት የተገነባው አጥር 3ቱን መኖሪያ ቤቶች ሙሉ በሙሉ እንዳፈረሰ ምክትል ኢንስፔክተር ባንታለም ተናግረዋል። የአካባቢውን ማህበረሰብ በማስተባበር ድንጋዩን በማንሳት የሟቾች አስከሬን እንዲወጣ ተደርጓል። ፖሊስና የአካባቢው ህብረተሰብ በወቅቱ በቦታው ቢደርሱም በተናደው ግንብ ስር ከፈራረሱት መኖሪያ ቤቶች ሰዎችን በህይወት ማትረፍ አለመቻሉን የተናገሩት ምክትል ኢንስፔክተር ባንታለም ቀሪው የግንቡ አካል ተመሳሳይ ስጋት ያለበት በመሆኑ ፖሊስ መፍትሄ ለማምጣት እየሰራ መሆኑን አስረድተዋል። ከቀናት በፊት በከተማው ከባድ ዝናብ ሊጥል እንደሚችል የሚያመለክት የሜቴዎሮሎጂ መረጃ ወጥቶ እንደነበር መሳይ ተክሉ ዘግቧል። የሶማሊያ ምክር ቤት የፕሬዝዳንት መሐመድ አብዱላሂ መሐመድ ስልጣን ለ2 አመታት እንዲራዘም የተላለፈውን ውሳኔ በማጣፍ የአገሪቱ መንግስት ባለፈው መስከረም 2013 ዓመተ ምህረት የተፈረመውን ስምምነት ተግባራዊ ለማድረግ የደረሰበትን ውሳኔ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት አደነቁ። ሊቀመንበሩ ዛሬ እሁድ ባወጡት መግለጫ ፎርማጆ በሚል ቅጽል ስማቸው የሚታወቁት ፕሬዝዳንት መሐመድ አብዱላሂ መሐመድ የሶማሊያ ህዝብን ጥቅም በማስቀደማቸው ምስጋናቸውን አቅርበዋል። የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ ሰላማዊ፣ ተአማኒና ግልጽ ምርጫ እንዲያዘጋጁና ጸጥታውን እንዲያረጋግጡ ጥሪ አቅርበዋል። የሶማሊያ ምክር ቤት አባላት በትናንትናው ዕለት ከአንድ ወር ገደማ በፊት የፕሬዝዳንቱ ስልጣን ለተጨማሪ 2 አመታት እንዲራዘም ያሳለፉትን ውሳኔ በሙሉ ድምጽ ሽረዋል። በአገሪቱ የሚካሄደው ምርጫ የማሰናዳት ኃላፊነት በፕሬዝዳንቱ የተጣለባቸው ጠቅላይ ሚኒስትሩ ምክር ቤቱ ድምጽ ከሰጠ በኋላ ባደረጉ ንግግር የአገሪቱ ወታደሮች ወደ ጦር ሰፈሮቻቸው እንዲመለሱ ትዕዛዝ የሰጡ ሲሆን ፖለቲከኞችም ሁከት ከመቀስቀስ እንዲቆጠቡ ጥሪ አቅርበዋል። ይህ ዶይቸ ቬለ ነው። በህንድ ባለፉት 24 ሰዓታት ብቻ 3689 ሰዎች በኮቪድ-19 ሳቢያ ህይወታቸውን አጡ። በወረርሽኙ ሳቢያ ህይወታቸውን ያጡ ሰዎች ቁጥር በተከታታይ ከ3000 ሲልቅ ለአራተኛ ቀን መሆኑ ነው። በዚያው በህንድ 3000 392488 አዳዲስ ሰዎች በኮሮና ቫይረስ መያዛቸውን በአጠቃላይ በወረርሽኙ የተያዙ ሰዎች ቁጥር ደግሞ ከ19.5 ሚሊዮን መብለጡን የጀርመን ዜና አገልግሎት የአገሪቱን መንግስት መረጃ ጠቅሶ ዘግቧል። በአገሪቱ እስካሁን 215542 ሰዎች ህይወታቸውን አጥተዋል። በጆን ሆፕኪንስ ዩኒቨርሲቲ መረጃ መሰረት አሜሪካ፣ ብራዚል፣ ሜክሲኮን በመከተል በሟቾች ቁጥር ህንድ ከዓለም በአራተኛ ደረጃ ላይ ተቀምጣለች። በኢትዮጵያ 3709 ሰዎች እስከ ትናንት ቅዳሜ ድረስ ብቻ በኮቪድ-19 ሳቢያ ህይወታቸውን እንዳጡ የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ዕለታዊ መግለጫ ያሳያል።
ናይጄሪያ ከህንድ ብራዚል እና ቱርክ የሚጓዙ መንገደኞች በሶስቱ ሀገራት የኮቪድ-19 ስርጭት በመበርታቱ ወደ አገሯ እንዳይገቡ አገደች። የናይጄሪያ ፓስፖርት የሌላቸው ወይም በአገሪቱ ነዋሪ ያልሆኑና ህንድ ብራዚል እና ቱርክን ባለፉት 14 ቀናት የጎበኙ ወደ አገሪቱ መግባት እንደሚከለከሉ የኮቪድ-19 ወረርሽኝን ለመግታት የተቋቋመው ፕሬዝዳንታዊ ኮሚቴ ሊቀመንበር ቦስ ሙስጠፋ አስታውቀዋል። ክልከላው ከትናንት ቅዳሜ ጀምሮ ገቢራዊ ሆኗል። ትናንት ቅዳሜ ብቻ በናይጄሪያ 43 ሰዎች በኮሮና መያዛቸው የተገለጸ ሲሆን በወረርሽኙ የተያዙ ሰዎች ቁጥር 165153 ደርሷል። በአገሪቱ 2063 ሰዎች በኮቪድ-19 ሳቢያ ህይወታቸውን አጥተዋል። በህንድ ሆስፒታሎች፣ የሬሳ ክፍሎችና ማቃጠያዎች ወረርሽኙ ያስከተለውን ቀውስ መቋቋም ተስኗቸዋል። በብራዚል ወረርሽኙ የሚስፋፋበት ፍጥነት የመቀነስ አዝማሚያ ቢያሳይም አሁንም በኮቪድ-19 የተያዙ ሰዎች ቁጥር እጅግ ከፍተኛ ነው። ቱርክ በበኩሏ በወረርሽኙ ሳቢያ እስከ ግንቦት 13 የሚዘልቅ ጥብቅ የእንቅስቃሴ ገደብ ጥላለች። የናጠጡት የቡድን ሰባት አባል አገራት የውጭ ጉዳይ ሚኒስትሮች ነገ ሰኞ በለንደን በሚያደርጉት ስብሰባ የሩሲያን የፕሮፓጋንዳና የተሳሳተ መረጃ ስርጭት ለመግታት በተዘጋጀ ምክረ ሀሳብ ላይ እንደሚወያዩ የብሪታንያ ውጭ ጉዳይ ሚኒስትር ዶሚኒክ ራብ አስታወቁ። የአመቱ የቡድን ሰባት አገራት ሊቀመንበር የሆነችው ብሪታንያ የውጭ ጉዳይ ሚኒስትር ሩሲያና ቻይናም ሆኑ ማንኛውም ሌላ አገር ያሰራጫሉ ያሉትን የተሳሳተ መረጃና ፕሮፓጋንዳ በተናጠል ሳይሆን በህብረት መመከት እንደሚያሻ ተናግረዋል። የከባቢ አየር ለውጥን ለመግታት የሚያስፈልግ ገንዘብና የሴት ልጆች ትምህርት የውጭ ጉዳይ ሚኒስትሮቹ ከሚመክሩባቸው አበይት ጉዳዮች መካከል እንደሚገኙበት ሬውተርስ ዘግቧል። ከሰባቱ አገራት በተጨማሪ ብሪታንያ፣ የደቡብ አፍሪካ፣ ህንድ፣ ደቡብ ኮሪያና ኦስትሪያ ተወካዮች በስብሰባው እንዲታደሙ ጋብዛለች። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በድሬዳዋ ከተማ በዛሬው ዕለት ለሰዓታት ከባድ ዝናብ በመጣሉ በድንጋይ የተሰራ ግንብ ከመኖሪያ ቤቶች ላይ ተነዶ 9 ሰዎች ህይወታቸውን አጡ። ከሟቾች መካከል የወራት እድሜ ያለው ጨቅላን ጨምሮ 3 ህጻናት ይገኙበታል። የሶማሊያ ምክር ቤት የፕሬዝዳንት መሐመድ አብዱላሂ መሐመድ ስልጣን ለሁለት ዓመታት እንዲራዘም የተላለፈውን ውሳኔ በማጣፍ የሀገሪቱ መንግስት ባለፈው መስከረም 2013 ዓ.ም ተመረተ የተፈረመውን ስምምነት ተግባራዊ ለማድረግ የደረሰበትን ውሳኔ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት አደነቁ። በህንድ ባለፉት 24 ሰዓታት ብቻ 3689 ሰዎች በኮቪድ-19 ሳቢያ ህይወታቸውን አጡ። ዜናው በዚህ አበቃ። ተመስገን።